መጀመሪያ ጆቻችን ስንጣጣ ማለት ነው ውሃ እናስነካለን ጆቻችን ከዛም በኋላ ሳሙና ካለ ሳሙና ከሌለ ደግሞ አመድ አርገን በደንብ ጆቻችን እናሻለን በጥፍራችን ስር ያለው የተለያዩ ጥቃቅን ነገሮች የማይታዩ ነገሮችን ለማስለቀቅ በደንብ እናሻለን ከዛም በኋላ በደንብ ካሸነው በኋላ እንደ በቂነቱ ካሸነው በኋላ መጨረሻ ላይ ውሃ አፍስሰን ውሃ በውሃ በደንብ ከታጠበ በኋላ መጨረሻ ላይ ለተወሰነ ሰዓት ወይም ደቂቃ ማለት ነው በአየር እናደርቃለን ማለት ነው። Thank you.